የሚያስፈልገን ጋይስ 2000 3000 ጋይስ ታይሚንግ ናይጋ ታይሚንግ ጋይስ ታይሚንግ ተናገር ቅጣት ስጋንዲሽ አንደኛ ቅጣት ፊታችሁን ሙሉ ሳሙና ተቀብታችሁ ትቀመጣላችሁ። ሁለተኛ ቅጣት እሺ ፊልተር ቀይሩና ፍቅር ስጣት። ዩዘር ኮ ገለጦ ሚቦስ ከዚህ ቅጣት የምትላቀቅበት ቀን ሌላ ታብታባል ሲያገባ ይላል። የፈለኩትን ነው የምቀጣው። ስነ ስርዓት ይኖርሽ። መብት አይደል? የፈለኩትን መቅጣት ስነ ስርዓት ይኖርሽ። ነግሬሻለሁ እንጂ ሚስትን ልቅ ነው እንዴ ለማለት አይቀርምሽም። እያሰብኩ ነው ማለት ትችላለህ። ችግር ምንድነው አንቺ ማትቀጥ? ሶስተኛ ቅጣት ሳሙና ብሉ ሁለታችሁ። ሳሙና ይቀጣል። እቀጣለሁ። መብቴ ነው። ምረጡ። ሳሙና ብሉ። ምንድን ነው ይቀጣል? ሳሙና ፊቶቹን ተቀብታችሁ መቀመጥ። ሁለተኛ ቅጣት ደግሞ ፊልተር ቀይሮ ፍቅር መስጠት። ሶስተኛ ሳሙና መብላት። ቀረራችሁ ራቹ garmaamu tola foon haadhako garmaamu tola ለምን አትቀጡም? ጋይስ ዝንጀሮ ዝንጀሮ የሚመስል ነው የሚመስለው። አራት አባሽ ፋሚሊስ ቆይ ወይኔ ደብል ሊሆን ነበር ጋር አራት አባ ቆይ ብቻ ልጅ ነክ አራት ሰው አላችሁ። አራት አበባ ከዛ ደብል ይሆናል ፋሚሊስ። አራት ሰው ሁለት ሰው አፍጥሩት ብቻ ሁለት ሰው አለ። ሁለት ሰው ሌላ ሁለት ሰው ፋሚሊስ ሁለት ሰው ጋይስ ፍላውሪቶ ሁለት ሰው አንድ ሰው ጋይስ ደብል ይሆናል ጋይስ ደብል ይሆናል። አሁን ደብል ነው ጋይስ። ማንኛውም ጊፍት ደብል ነው። አሁን ደብል ነው ሳያልቅብህ ጋይስ አመለግራ ደብል ይደወል ገርጋራ ጋይስ ደብል ጋይስ ወልገርጋራ ሌትስ ጎ ቆይቶ ነው የሚገባው ፋሚሊስ። ሌትስ ጎ ፋሚሊስ ጋይስ ሌትስ ጎ 2000 ገለን ሁላችሁ ጋይስ ደብል ሌትስ ጎ ፋሚሊስ። ሊያልቅ ነው ይመችህ ቤቲ ይመችሽ ጋይስ ታፕታፕ አድርጉ እስከዛሽ ሁላችሁ። ቴንክ ዩ ቤቲ ሄኒ ኖ ወርድስ ማርያምን ዩ ጋይስ ቴንክ ዩ ኦ ማይ ጋድ ያክሽ ቢብንደስ እሺ ምንድነው የሚጠቅመው ይሄ ቅጣት? ኩሪ ሚጥቤ ምትደፈጠጥ ምንድነው የሚያዝናናክራችሁ ይሄ ቅጣት? ታድላ ሌትስ ጎ ፋሚሊስ።
ቤቲ ኮቴክ ሙትሽ ጋይስ ደብታም ጎዳ ሜ ማሉ መጠቤ namni qabu jaarsi arsitti ko kashti guys timing naayega bira qaqqabni irra timing naayega maaluma dhabe namni guys timing naayega guys wait for the timing guys timing bayan chalan ture timing wini ለሶስት መቶ አሸን የመጀመሪያ ቅጣት እንጂ ቤቲ we love you guys ማርያም thank you very much ሁላችሁ እንወዳችኋለን አይታላ አንድ MVP ሁሉም በጣም ነው የሚወደድ ዝም በለው አትክለስስ ከገንገር ወይ ቢዛሬ ቤት ምንም የመጀመሪያ ቅጣት ቲሸርትን አርጥበው አረገዋለሁ ሙሉ እርጥብ ሁላችሁ። ሁለተኛ ቅጣት ይሄኛውን ነው ሌላ የፈለግከውን አድርግ። ይሄኛውን ቢሆን አሪፍ። ሁለተኛ ከዚህ ጋር ይዘህ ስልክ እንዲከፍ አድርገህ ይዘህ በዳዴ እየሄድክ ጥግ ላይ ሄደህ እዛ ኮርነር ላይ እንደ ውሻ ትሸናለህ። እንደ ውሻ ሶስተኛ ቅጣት ጸጉርህንም ፊትህንም ሙሉ ሳሙና ትቀባለህ። ሂድ። አራተኛ ቅጣት ሳሙና ብላ። የፈለገ ቅጣት ጀመራችሁ መታችን ቀጥ ዲናል አራት አበባ ፋሚሊስ አራት ሰው አላችሁ። አበባ አራት ሰው አራት ከረኛ አንድ ላይ እንትን ሲሉ ሆናችሁ ይባላል። we can make it አራት ሰው ቲምወርክ አራት ሰው መብላት እንችላለን። ቃልዬ ቴንኪው። ሌላ ሶስት ሰው ጋይስ ፍላወሪ ተቆጥሩ ሶስት ሰው amma dabli yeroo godhu hundumti wal gargaara guys. Dabli kanarratti wal guys dabli kanarratti wal gargaara yeroo double godhu guys. ani garri friendin qabu guys san fida guys dabli kanarratti wal gargaara guys. እንዲህ ሙሉ እሱ አንድ ሺህ ሰው ያለው guys amma dabli wal gargaara. Thank you boss. Garmaamu tola guys wal gargaara ammas dabli saati dhumarratti akka nan qaxxaan guys dabli ammas ደሙ ደብል ammas akka mana mo guys dabli. Thank you Allah bro. ገለቶ የሚያደርጉ አቂል ሁላችሁ ፎና አደረጉ ጋይስ ደብሊ አመሳቲ ዱማረቲ ነው አመራን ፈጋኑታ ደብሊ ከናን ፈይደም ገና 2 ደቂቃ አለ። አቂል ኮ ገለቶ ጋይስ ደብሊ ጋይስ ደብሊ ደኑ ግራምስ አምስ ደብሊ ጋይስ ይራፈጋዳ ታፕታፕ ታረክ ሰው ይበዛል። ትንሽ አቅልሉልኝ። አየለም መጣችን ነው አላልከም? መጣችን ላለ ሳይሆን ነው። ተነስና ተቀጥ አይ ጨዋታ ይለካልክም ይለቅ ችግር የለም። ቀጣይ ትቀጣል። አዎ ጨዋታ ይለቅ። አርሳባኮ ቴንክ ዩ ማይንድ ጋይስ ገብታ ባህር መንግስቲ ገርማሙ ቶላ ነንጣጣ ጋይስ ቂጣቲን ሳኒ ከባድ ከነሞየን አንጣጣ ደመሌ ቂጣቲን ሳኒ ቂጣቲን ባህር ኮ መንግስቲ ገለቶ የሚያደርጉ ገርማሙ ቶላ ፉና አንዴ ቃል
ታይሚንግ ናይጋ ጋይስ አካማት ሳቲ ኩማረት ቲሞነ ሞካ ከሚተናንጣጣ አካማ ፎና ነው እና በቃ ተጋባችሁ? አዎ አሬ እናንተስ ድፍረት ጋይስ ደብል ታፕ ራቹ ኦኮ ቦደ ወለደነቅነ ታፕ ታፕ ና ጎዳ ለበላይ ጋይስ ቦደ ወለደነቅም ቦል ፍቄ ወሊ ኪንኪኒ ነው ጋይስ ታይሚንግ ናይጋ ቂጣት ሰኒ ከባድ ነው አቂል እሻዶ ዴቢስ የራማንስቲኮ garmaamu tola foon haadhako guys timing naega akkama namo game kana timing irratti nama utanan foon haadhako nan tabsacha eeyo nama wayi tarik sira jecha jiru namni jira sambira akil ko galatu guys wal gargara timing irratti guys ናዘናጋ ጅሩ garmaamu tola እንተዘናጋይና ሲን ፎና ደጎ እንተዘናጋይና ታይሚ ወይ ቀጥታ yes ከታ ይንጣጣ ወጣቱ አንተ አይደለ እንዴ ይቀጣ ቅጣን እንጂ አሸነፍክ እንዴ የኛ ቅጣት አለ አይደል ይንጣጣ እሺ ቅጣ ሶሬት እኛም ቅጣለኝ አይ ይንጣጣ ምንድነው ቅጣ ንገረን ቅጣት ይንጣጣ ኮከ ቅጣትን ንገረን ነበር ያሉ ይሄው በዚህ እንቀጣጣለን ያኛው ይንጣጣ ባርኮ ቦስ garmaamu tola ፌር ጋይስ ደብል ታፕ ነው ጎዳ una caldita bertat kita no Besco family ችግር የለም una cascalita guys hundum tikese garmaamu tola foon haadhako bahar folona goda hundum tikese bahar folona goda nagalati ifadaliko guys 2000 point ብቻ ነው 2000 point ማሞናይጋ ፍሬሽ point fuudhuun akkas qallii ta'e ana fuudhuutu na dhibee seetanii edda fuudhanii booda waan baay'ee jira qoy ani akkas dafee simmee taa'ee ta'ee waan hin taane keessan galushi tabsaa qabaan tabsaa salaafinnati muttaabal ani simmee taa'ee natiidhaan waan akkasii murteessu baay'ee kakashinafi ammoo manubsaa ni usana miti baay'ee absara families guys timing guys double tapping keessan qofti barkuma sadii ta'uu qabaasin maalidha garuu foon haadhako aqil ko galatomi boss 15 second families guys timing kuma lamatti kennu taanaan numoon baay'ee kuma lama yotti kennan numoon ዘጋጀ garmaamu tola foon haadhako አንደኛ ቅጣት ዘፈን ትቀበሉኛላችሁ ሁለተኛ ቅጣት አስጨርሽ አንቺ ከባድ ነው ባለፈው እንዴት እንደሆነ ቀጥል ሁለተኛ ግን አንተንም እንዴት ትጨቃጭቃለች እቺ ልጅ እኔን ጌም የምንጫወት ጊዜ ላይ ራሱ እኔን ራሱ የምትጨቃጭቀኝ መጨቃጨቅ ከባድ ነው ለትዳር አይሆንም ይቅርታ አድርግልኝና ቀጥልሽ አንቺ በጣም ነው የምትጨቃጭቅ አጨቅጭቀኝ አንቺ ጨቅጫቃቱኝ እኔ ባይዜ ማላገባው ጭቅጨቃ ፈርቼ ነው ይቅርታ አድርግልኝ እኔ ሁለተኛ ቅጣት አልኩ ለምን እሷ ሁሌ ትጨቃጭቀኛለች ባልሽ እኮ እሱ ነው እናት እሱን ጨቅጭቂ እኔን አጨቅጭቂ ምን እሱን መጨቃጨቅ ላስብ ማለት ይችላል ምንም ችግር አይደለም ብዙ ቀን አይቼሻለሁ ልክ ልቀጣይ ጨቅጭቀኝ ምን ነው እሱ ለጭቅጭቅ ጊዜ አይሰጥሽም እንዴ ምንም ማኪ አላወራችም እንዴ ከነጋ ዛሬ ጨቀጨቀ አንተ እኮ አይደለም ነው ብዙ ጊዜ ሴቶች ባላቸው
በጣም ይደብራል። ብዙ ጊዜ ሴቶች ባላቸውን ነው የሚጨቀጭቁት። እኔ ምንድነው እኔ እኮ ጌም ነው አብረሽ የተጫወትኩት። አንደኛ ቅጣት ዘፈን ትቀበሉኛላችሁ። ሁለተኛ ቅጣት ጸጉራችሁንም ፊታችሁንም ሳሙና ተቀብታችሁ እኔን ያዘዛችሁ ተቀብታችሁ። ሶስተኛ ቅጣት እንደ ውሻ ትሸናለን ያላችሁ ጊዜ ትሪደንት ኦሮሞ እንደ ውሻ ትሸናል አላችሁ ጊዜ ዘፈን እንዴት ዘፈን ነው ቀይሩ ፊልተር ማን ጀፈር ሲሱ ቤት garmaamu tola Raachu disi jari mali jana jira seti spiritually ilekalaችሁ በማል ከምታቋርጡ ጋይስ ፍላወሪ ተቆናቄ ሰላም ቴንክ ሶሶ ጋይስ ፍላወሪ ተቆናቄና ሶሶ አየሌና አየሉ ተቃጠና ሂዲዴ ያረጉርቴ ከቢራ ቀየሩ ጋይስ ፍላወሪ ተቆጥቆ ሶሶ አረፋ ሚዲስ ሶስት አበባ ገኒ garmaamu ሶስት ሰከንድ ልትጠጣለ ከሰላም ውጪ ሶስት አዊ ቋቢል ገለቶማ ጋይስ አመደብሊ ከነረት ይራና ፈጋላ ሶስት የለም በቃ ቅጣ ቆይ ስፒሪት ቻሌንጅ ይለቅ በደንብ ፎከስ ሆናችሁ በጣም ፎከስ ሆናችሁ እንድትፈልገው ይቀጥል ቅጣል አልቋል ለራስ ፈልጉ ሞልቷል እኮ እሱ ምን ያስጨንቃል ምንድነው የምትነጫነጨው አታናግረኝ ለምን አትለን አየሌን አየሉዳ አየሌን አየሉዳ ከዛ አልፉ ነው ጋይስ ደብሊ ኑቢራ ደብሊ ጋይስ ሌትስ ጎ ኢትስ ደብሊ ፋሚኮ ቦስ አየሌን ነው የምትሉት ዛሬ እንዲህ እየጨቀጨቅሽውና ምላስ ብላችሁ ነው ጋይስ ደብሊ ባልሽ ጋይስ ደብሊ ጋይስ ደብል አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ ዮሺን ዲዴ ኛረጉርቴ ከምቢራ ቀየሩዳ ከምቢራ ቀየሩዳ የሽንኩርቴ አየሩጌ ሽምብራ ቀየሪዳ ሽምብራ ቀየሪ ያዶኮ ማጉበተ ቀየሪ ያዶኮ ቀየሪ ያደኮ ቀየሪ ያደኮ ቀየሪዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ አየሌን አየሉዳ ዮሽዲዴ ያረጉርቴ ኤዮሽን ጨቀጨቅቴ ነረኪስቴ ቀንቢራ ቀየሩዳ ቀንቢራ ቀየሩ በጣም ብዙ ረጅም ነው አንቺ ግን ራስህ ተጨቀጨቅ ላሳጥረው ዮሽን ጨቀጨቅቴ ነረኪስቴ ቀንቢራ ቀየሩዳ ቀንቢራ ቀየሩዳ ምንድነው የሽምብራ ተጨቀጨቅሽኝ ብቻ ጨቀጭታ ቀየሩዳ እኛ በአማርኛ በተረዳን ለምናል አያም ምን አልሰሪዬ ጋይስ አስር ወይኔ እነና ነበር ጋይስ ታይሚንግ ናይጋ እነና ነበር ሪኮ ምን የተስፋ መቁረጥ አይነት ስሜት ነው ማየው አይ እኔ ተስፋ አልቆርጥም ባይ ክርስቲያን ተስፋ አይቆርጥም የምታዘናጋንን ነገር ሚስተው ዘጠኝ ሰከንድ ሲቀር እኔ መጫ ይመቸኝ የእኛ ጊፍተሮች ያውን ታይሚንግ ካለቀ በኋላ ይሰጣሉ ተመስጠው በዘፈኑ በጣም ጊፍተሮች የሚያዘናጋ ዋቸሮች የሚያዘናጋ ታታብ እንዳያረጉ
ግን አላማው ማዘናጋት አልነበረም። ያው ቀጥልሽ አንዳንድ ነገሮች ያለ አላማቸውን ይስጣሉ። ግን ስቲል ኦኬ ሌትስ ጎ ፓኒሽመንት እንደኛ ጊዜኛ ተሻሽሎ ለጊዜኛ ግን ኢምፕሩቭመንት እያየሁ ነው። ይሄው ደግሞ የኔ ጥረት እንግሊዝ ፔሬድ ስንት ረስቻለሁ። በእንግሊዘኛ እኔ ነበር እኮ ማስተምረው። ኤክስኪውዝ ሚ ኤክስኪውዝ ሚ ካልክ እንደዚህ ማለት አይጠበቅብም። ኤክስኪውዝ ሚ የተጠቀምኩት ፓርደን ሚ ለሚለው ነው ያልክ ነው። እንደዚህ ነው። I can hear you. Once again. Once again. Can you please? No. No. Okay. Our first punishment. ቀጥል ሸተት ያደረገዋል መጨረሻ our first punishment በጣም ሳቃችሁ ያሸነፋችሁ እንዴት መስሉ እንዴት ነው ሰው ተሸንፎ ሀሳብ እንዳለ ጥሎ